አረ በሉ በሉ ታይከስ ቤታችን ለሰውን ተርፋለን እንኳን ደራሳችን የየን ማሜ የየን ማሜ የየው መላ የየው እንዲ የየን ማሜ የየን ማሜ የየን ማሜ ናና ድማሜ የሸበሉ ነኝ የማንካኝ አየየ ደማሜ ማሜ ነው የየ ደማሜ ናና ደማሜ መላዬ ነው መላው መላዬ ነው መላው መላዬ ነው መላው መላ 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 አየየው መልየን አየየው መልየው አየየው መልየን አየየው መልየን ማንም አያገኘው ቢያሟራ ቢያሟራ ማንም አያገኘው ቢያሟራ ቢያሟራ ቆጭ ብሎ ቀርቷል አገሬ አገሬ አና ብዩ ጋራ ኢትዮጵያ ጋራ ማንም አያገኘው ቢያሟራ ቢያሟራ አባይ እንደሆነ ቆጭ ብሎ ቀርቷል አና ብዩ ጋራ አጋይ ቶይ ጋራ ኢትዮጵያ ጋራ እንግዲህ ምቀኛና አፍንጫላ ሰው እንግዲህ ካሲድም አፍንጫላ ሰው አባይ እንደሆነ ተጨምሮ አንከሰው አባይ እንደሆነ ተጨምሮ አንከሰው ማሜኑ ማሜ